ይህ የአዲስ 1879 የታሪክ ማስታወሻ ነው። የመንግስቱ ወርቁን ጥርስ ያወለቀው ተክሌ ኪዳኔ በነጋታው ወደ አስመራ ሄደ። ከጨዋታ በኋላ ለምንድነው ተክሌ ይሄን ድርጊት የፈጸመው ብዬ ሳጣራ ነገሩን ደረስኩበት። እኔና ሸዋ ቦታ سنቀያየር ስሙን ለገልጽ የማልፈልገው የኛ ተጫዋች ተክሌን ባለጌ ቦታ በጣቱ ነክቶ ስለነበር ይሄን ያደረኩት እኔ ስለመሰልኩት ነበር ያን ያደረገው። የአስመራ ቲፎዞ ለኔ ጥሩ አክብሮት ለነበረው በተፈጸመው ነገር በወቅቱ ምን እንደተሰማቸው አላወቅኩም ነበር። ከሁለት ሳምንት በኋላ ከቴሌ ጋር ሌላ ጫወታ ለመጋጠም ወደ አስመራ ሄድን። ቡድናችንን ተቀብሎ የሚያስተናግደው ባለሜዳው የቴሌ ቡድን ነው ይላል። የጊዮርጊስ ቡድን አስመራ ኤርፖርት ነደረሰ ተጫዋቾቹን ወደ ሆቴል የሚወስደው አውቶቡስ ተዘጋጅቶ ቀረበለት። ከአውቶቡሱ አጠገብ ደግሞ አንዲት የቤት መኪና ቆማለች። ይህች መኪና የማን እንደሆነች መንግስቱ ያውቃል። አስመራ ለመዝናናት ሲመጣ የሚጠቀምባት መኪና ነበረች። የጊዮርጊስ ተጫዋቾች ወደ አውቶቡሱ እየገቡ ነው። መንግስቱ ከአውሮፕላን እንደወረደ ወደ ኋላ ቀረት ብሎ ነበር። ወደ አውቶቡሱ እየተጓዘ የመኪናዋን ሁኔታ እየተመራመረ ነው። የት ነው ይች መኪና የማውቃት? ለምን መጣች? ብሎ በማሰላሰል ላይ እንዳለ ሹፌሩ ከመኪና ውስጥ ወረደ። ወዲያውኑ መኪናዋን አወቃት። የተክሌ ናት። ተክሌ ከመኪናዋ ወርዶ ጥቂት ቆመ። የመንግስቱን ጥርስ ካወለቀ በኋላ ተገናኝተው አያውቁም። አሁን ተክሌ ኤርፖርት መጥቷል። ምን ፈልጎ ነው? ሌላ ጥርስ አይደረግም። ወደ አውቶቡስ የገቡት የጊዮርጊስ ተጫዋቾች ተክሌን አይተው ግራ ተጋቡ። ከጸቡ በኋላ ብዙ ነገር ተወርቶ ነበር። የቴሌ ተጫዋቾች በጊዮርጊስ ደጋፊዎች እንግልት ደርሶባቸዋል። ተክሌም ኤርፖርት ውስጥ በመንግሥቱ ደጋፊዎች ተደብድቧል በመባሉ አሁን አስመራ ሲገቡ ችግር እንደሚፈጠር ጠርጥረዋል። ተክሌ ከመኪናው እንደወረደ በቀጥታ እየተራመደ ወደ መንግሥቱ ሄደ። መንግሥቱ ግራ ተጋባ። ለማንኛውም መዘጋጀት ነው ብሎ ሻንጣውን መሬት አስቀመጠ። ተክሌ መንግሥቱን ተጠጋው። መንግሥቱም ትኩር ብሎ አየው። ከሳምንት በፊት ሜዳ ላይ ምንም ስላልተዘጋጀ ጥርሱን አውልቆበታል። አሁን ግን መዘጋጀት አለበት። አውቶቡስ ውስጥ ገብተው የነበሩ ተጫዋቾች ተክሌ ወደ መንግሥቱ መሄዱን ሲያዩ ግራ ተጋቡ። በፍጥነት ወረዱና በጓደኞቻቸው ላይ የተቃጣውን ጥቃት ለመከላከል ተዘጋጁ። ተክሌ ቀድሟቸው ነበር። እነሱም ሳይዘገዩ በፍጥነት ደረሱ። መንግሥቱ የሚመጣውን ለመመከት ቆሞ ጠበቀው። ተክሌ ተጠጋው። ልጆቹ ደረሱበት። ተክሌ እጁን ሰደደ። መንግሥቱ ግራ ተጋባ። ተክሌ እጁን የሰደደው ለቦክስ አልነበረም፣ መንግሥቱን ለማቀፍ እንጂ። አጠገቡ ደርሰው የነበሩ የጊዮርጊስ ተጫዋቾች ተክሌን አፈፍ አድርገው ሊያስወግዱት ነበር። የሆነውን ሲያዩ ግን ግራ ተጋቡ። መንግሥቱ ያወራል። እንዳመጣጡ ሊመታኝ መስሎኝ ተዘጋጀው። እጁን የሰደደው ግን ለማቀፍ ስለሆነ ግራ ተጋባው። የእኛ ልጆች ችግር ካለ ብለው መጡ። ተክሌ ገለል እንዲሉ በእጁ ምልክት ሰጣቸው። እኔን አቀፈኝና ይቅርታ ጠየቀኝ። ሲያለቅስ እኔም የቆየው ጓደኝነታችን አስታውሼ በለቅሶ አጀብኩት። ወደ አውቶቡሱ ልገባ ስል እኔ አደርስሃለሁ ብሎ ዕቃዬን ከእጄ ላይ ወሰደና መኪናው ላይ ጭኖልኝ አብረን ሄድን። ልጆቹ ስላላመኑ አውቶቡሱ ከኋላ በቅርብ ርቀት መኪናዋ እንዲከተል አደረጉ። ሆቴል ስንደርስ አወረደኝና ዕቃዬን ተሸክሞ መኝታ ክፍል ከደረሴ በኋላ ተሰናብቶኝ ሄደ ይላል መንግሥቱ ወርቁ። መንግሥቱ ወርቁና ተክሌ ያደረጉት ነገር ከባድ ነው። ከዚህ በኋላ የሆነው ታሪክ ደግሞ በእጅጉ ያስገርማል። በሦስተኛው ክፍል ታሪኩን ይዘን እንመጣለን።
ውድ ቤተሰቦቻችን መቼም እንዲህ ማለታችሁ አልቀርም። ለምንድን ነው ታሪኩን አጠራ ጠር የምታደርጉት ማለታችሁን እንገምታለን። እንዲሁ ወህም ነግራናለች። ታሪኩ አጠር የምናረገው እናንተም እንዳትሰለችሁ ማሰብ ነው። ደግሞም ታሪኩን ተገርማችሁ ጣፍጣችሁ እንድታደምጡትም በማሰብ ነው። ይህ በመሆኑ እንዳትቀየሙ። አይ እርግጥ ነው እንዲያ ከሆነ አንቀየምም ማለታችሁን ወፏ ነግራናለች። እናመሰግናለን። በክፍል 3 ዝግጅታችን አስገራሚውን ታሪክ ይዘን መጣለን። አሁንም በወዳጅነታችን በቤተሰብነታችን አብረን ለቅ ከልብ እናመሰግናለን። እጅ ነስተናል፣ እናመሰግናለን ብለናል። ደግሞም ለሰው ልጅ ርስቱና ሀብቱ ጤና ነውና ጤና ያድላችሁ፣ የጤና ሀብታም ያርጋችሁ። እሰየው እንደሱ ነው አሜን ነው የሚባለው። እናመሰግናለን። አዲስ 1879